ሰላም ጤና ይስጥልን ውድ የሰብለና በዛ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታዬ ድረስ ብያለሁ። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው አዲስ ቪዲዮአችን ትኩረቱን የሚያደርገው እንግዲህ ወንዶች በመጀመሪያ ቀን ቀጠሮ ከሴቶች የሚጠብቁት ነገር ምንድን ነው? ምን ይጠብቃሉ የሚለውን ነው የምንመለከተውና እናንተም እነዚህን መረጃዎች ማወቅ መቻል አለባችሁ። በተቻለ መጠን ደግሞ እነዛን አስተካክላችሁና በምትፈልጉት መንገድ መገኘት እንድትችሉ ነው። እንደምታውቁት እንግዲህ የመጀመሪያ ቀን ቀጠሮ ሲባል ሴት ልጅና ወንድ ልጅ የሚገናኙበት፣ ወደፊት የሚተሳሰቡ ሰዎች ተገናኝተው የሚያወሩበት፣ እንግዲህ ከተሳሰቡ በኋላ ተገናኝተን ጨዋታ ወይም እናወራ የሚሉባት ቀን ነች እና በዛች ቀን እንግዲህ አብዛኞቻችን ያው የመጀመሪያ ቀን ቀጠሮ ለአንዳንዶቻችን ለፍቅራችን መሰረት የሚሆንበት ብዙ ነገርን መሰረት የምንጥልበት የበለጠ ደግሞ ያቺ ትልቅ ደስታ እንፈጥራለን ሁሌ የምናስታውሳት አይነት እንድትሆን ይረዳናል። አንዳንዴ ደግሞ በመጀመሪያ ቀን ቀጠሯችን ያሳለፍናት ነገር ድጋሚ እንዳንገናኝ የሚሆንበትም አጋጣሚ ይኖራል እና ብዙ ጊዜ የመጀመሪያ ቀን ቀጠሯችን ግን ያማረና ውብ ቢሆን ተወዳጅ ቢሆን ከዛ በኋላ ላለን ህይወት መሰረት ስለሚኖረው ማለት ነው እና ድጋሚ ለመገናኘት ይበልጥ ለመዋደድ ስለሚጠቅመን። ለማንኛውም ግን የመጀመሪያ ቀን ቀጠሯችሁ ላይ ወንዶች ከእናንተ ምን ይጠብቃሉ የሚለውን ነው የምነግራችሁ። አብራችሁ ይቆዩ። ተመልሻለሁ ውድ ተመልካቾቼ። የዛሬው ርዕሰ ጉዳያችን እንግዲህ ትኩረቱን የሚያደርገው ወንዶች በመጀመሪያ ቀን ቀጠሮ ከሴቶች ጋር በሚያደርጉት በመጀመሪያ ቀን ቀጠሮ ምን ይጠብቃሉ፣ ከሴቶች ምን ይጠብቃሉ የሚለውን ነው እየተመለከትን የምንገኘው። እንግዲህ የመጀመሪያው ነጥብ የሚሆነው ወንዶች ከሴቶች ጋር የመጀመሪያ ቀጠሮ ሲያደርጉ ከሴቶች የሚጠብቁት ነገር አመስጋኝ መሆንን ነው። አመስጋኝ መሆን ስንል እንግዲህ እንዳነሳ ነው እንግዲህ ቀጠሮ ነው፣ ፕሮግራም ይዛቸዋል። ያ ሰው እንግዲህ አንቺን ለመጋበዝ ሊሆን ይችላል፣ ከአንቺ ጋር ለማውራት ሊሆን ይችላል፣ ወይም ደግሞ በፍቅር የመተሳሰብ ላይ ነው ያላችሁት እና ተገናኝታችሁ ማውራት ስለፈለጋችሁ ፕሮግራም ይዛቸዋል። በዛች ቀን ግን ሻይም ይሁን ራትም ይሁን ቡና ምንም ነገር ይሁን ወይም ደግሞ ድግስም ደግሶ ይሁን የጠራችሁ ግን አመሰግናለሁ የሚለውን ቃል እንድትጠቀሙ በጣም ይፈልጋሉ ወንዶች በባህሪያቸው እና ከዛ ባለፈ ብዙ ጊዜ የተለመደ ነገር የሆነው ምንድን ነው፣ እንደዚህ አይነት ፕሮግራሞች ሲዘጋጁ ሁልጊዜ ወይም ደግሞ ብዙ ጊዜ ከፋይ ወንዶች ተደርገው ነው የሚታሰቡት እና አንዳንዶቻችን በደንብም ሳንዘጋጅ ልንሄድ እንችላለን። ግን ደግሞ በቃ ይሄ የእነሱ ኃላፊነት ነው ብለን ነው የምናምነው። ወንዶችም በእርግጠኝነት ይህን ተዘጋጅተውበት አስበውበት ባላቸው አቅም ልክ ነው ያንን የግብዣ ፕሮግራም የሚያዘጋጁት እና እሱ ነገር የተለመደ ነው። ግን ወንዶች ከእናንተ ምን ይፈልጋሉ? ለምሳሌ እየከፈለም እንኳን ቢሆን ሂሳብ የመክፈል ሙከራ እንድታደርጉ ወይም ደግሞ መክፈል እንደምትፈልጉ ልክፈል የሚል ጥያቄ እንድታነሱ ወይም ላግዝህ የሚል ጥያቄ እንድታነሱ ነው ወይም እኔ መክፈል አለብኝ ብላችሁ ያንን ሀሳብ እንድታነሱ ይፈልጋሉ። እንደማያስከፍሏችሁ እንኳን እርግጠኛ ሆነው ግን ያንን ነገር እንድታነሱ ለመክፈል ጥረት ስታደርጉ ማየት በጣም ይፈልጋሉ እና ይሄ እንግዲህ ከወንዶች የምንመለከተው ባህሪ ነው ማለት ነው። ስለዚህ በመጀመሪያ ቀን ቀጠሮ ከእናንተ የሚጠብቁት ነገር አንደኛው ማመስገንን ወይም አመስጋኝ መሆንን ነው። ከዛ በኋላ የነገርኳችሁን ነገር የአንዱ ኃላፊነት ብቻ አድርጋችሁ መውሰድ ሳይሆን ሼር ለማድረግ ጥረት ስታደርጉ ማየትም በባህሪያቸው ይፈልጋሉ ማለት ነው። ይሄ የመጀመሪያው ከእናንተ የሚጠብቁት ነገር ነው። በሁለተኛ ደረጃ የምንመለከተው ሌላው በመጀመሪያ ቀን ቀጠሮ ወንዶች ከሴቶች የሚጠብቁት ነገር የሚሆነው ትኩረትን ነው። እንግዲህ በመጀመሪያ ቀን ቀጠሮ ከእናንተ ከሚጠብቁት ነገር አንዱ ይሄ ነው። ትኩረት እንድትሰጧቸው ይፈልጋሉ። በተለይ አንዳንድ ሴቶች በባህሪያቸው ልክ በመጀመሪያ ቀን ቀጠሮ ከተገናኙ በኋላ ስልካቸው ላይ የሚጣበቋሉ። ወይ ለጓደኛዋ ቴክስት ልታረግ ትችላለች፣ ወይም ደግሞ እየደወሉ ያለችበትን ሁኔታ ለመንገር፣ ወይም ደግሞ ከዛ ከነገርኩሽ ልጅ ጋር ተገናኝተን ለመጀመሪያ ጊዜ እያወራን ነው፣ ወይ ሻይ ቡና እያልን ነው፣ ወይ ደውሎልኝ እሱ ጋር ሄጄን፣ እንደዚህ ነገሮችን ለማስተላለፍ ስልካቸው ላይ ጊዜ የሚያጠፉ አሉ እና ይህንን ነገር አይፈልጉትም ወንዶች። የሚፈልጉት ትኩረትን ነው። በቃ ሲያወሩ መሰማትን የዛች የመጀመሪያ ቀን ቀጠሯቸው ለእናንተ ማለት የሚፈልጉት ስለ እናንተ ማውራት የሚፈልጉት ወይም ስለ ራሳቸው መናገር የሚፈልጉት ነገር ይኖራልና ተደማጭነትን ይፈልጋሉ እና ትኩረትን ይፈልጋሉ። ብዙ ጊዜ ሴቶች ይህንን ነገር ይጠቀማሉ። አልፎ አልፎ ስልካቸውን በተደጋጋሚ የሚያነሱ ለጓደኞቻቸው እየደወሉ ያሉበትን ሁኔታ ለማሳወቅ እንደዚህ ወይ ቴክስት የማድረግ እና ያችን ጊዜ ከስልክ ጋር የሚያሳልፉባቸውን ሰዎች ብዙም አይፈልጉም እና ትኩረትን ይፈልጋሉ። ከሴቶች የሚጠብቁት ነገር ሌላው የሚሆነው ይሄ ነው እና ትኩረት መስጠቱ
መልካም ነው። እንደነገርኳችሁ የመጀመሪያ ቀን ቀጠሮ ለፍቅራችሁ መሰረት ወይም ደግሞ ድጋሚ እንዳትገናኙ እንቅፋት ሊሆን እንደሚችል ይታወቃል ማለት ነው። ሁለተኛው ነጥብ ይህን ይመስላል። በሶስተኛ ደረጃ የምንመለከተው ሌላው ወንዶች ከሴቶች በመጀመሪያ ቀን ቀጠሯቸው የሚጠብቁት ነገር የሚሆነው ድራማን ማየት አይፈልጉም። ይህንን ነገር አይፈልጉም እና ከሚጠብቁት ነገር አንዱ ኩል እንድትሆኑላቸው ይፈልጋሉ። ለምሳሌ ድራማን አይፈልጉም ስንል አንዳንዴ ምንድን ነው የሚያደርጉ ሴቶች ተገናኝተው የእነሱ የሚፈልጉትን አይነት ባህሪ ለመላበስ በሚል ወይ የመሽኮርመም ወይም ደግሞ በደንብ ነፃነት ሰጥቶ ልጁም እንዲያወራ እሷም የማታወራ አይነት ወይ ዝምታ፣ እነዚህ ነገሮች አሉና ልጁን የሚያስጨንቅ አይነት አንዳንዶቹ ወይም ዝምተኛ ናት ለመባል ወይም ጭምት ወይ ጨዋ ናት ለመባል የሌለ ነገር አምጥተው ያችን የፕሮግራም ሰዓት የሚረብሹ ሊኖሩ ይችላሉ እና እንደዚህ አይነት ስትረስን አይፈልጉም ወንዶች እና ስለዚህ ድራማን አይፈልጉም። በመጀመሪያ ቀን ከእናንተ ከሚጠብቁት ነገር አንዱ ይሄ ነው። ነፃ እንድትሆኑና ትክክለኛ ሆናችሁ ማየት ይፈልጋሉ። ከዛ ባለፈ አንዳንዴም እንደነገርኳችሁ ዘግይቶ መምጣት ተጠባቂነትን ሴት ልጅ እይጠብቅ ቀድመሽ መገኘት የለብሽም አይነት ነገሮች በሚል በጣም ዘግይቶ የመምጣት እንዴ በሰዓቱማ መገኘት የለብሽም እንዴ ቀድመሽማ፣ እንደዛ አይነት አባባሎች አሉ። እነሱ ሳይሆን ከዚህ በፊት እንዳወራኑ መቅደም መዘግየትም ተገቢ እንዳልሆኑ በብዙ ምክንያት አንስተነዋል። ግን ፓንክቹዋል መሆን በቃ በሰዓቷ ተገኝታችሁ ፕሮግራምን ያዛችሁት በሰዓቱ ተገኝተች ደውለሽለት በሰዓቱ እዛ ቦታ እንደደረስ ወይም ደግሞ እሱም እዛ ቦታ እንዳለ በሰዓቱ ቼክ አድርጎ መገኘትና ነፃ የሆነ ነገርን ይፈልጋሉና ይሄ እንደ ድራማ የሚሰሩ ነገሮች ከእናንተ ባህሪ ውጭ የሆኑ ነገሮችን አይጠብቁም። ስለዚህ ከሚጠብቁት ነገር አንዱ እነዛን ነገሮች አስወግዳችሁ እንድትመጡ ይጠብቃሉ ማለት ነው። በአራተኛ ደረጃ የምንመለከተው ሌላው ወንዶች በመጀመሪያ ቀን ቀጠሯቸው ከሴቶች የሚጠብቁት ነገር ተብሎ እየተቀመጠው ደግሞ ረጋ ያለና ደስ የሚሉ ንግግሮችን መናገር ነው። አንዳንዴ ቅድም እንዳነሳ ነው ዝም የሚሉ ሴቶች አሉ። ለምሳሌ ምን ለማለት ፈልጌ ነው፣ በቃ ዝምታን መርጠው ብዙ ነገሮችን ከዛ የመጠበቅና ጨዋ ናት ወይም ብዙ አታወራም ወይም እንደዚህ ናት ለመባል አይነት የሚፈልጉ አካሄዶች አሉ እና ዝም ብላችሁ ማውራት ያለባችሁን ኢሹ ሳታወሩ እንዳትቀሩ ከእናንተም ብዙ ይጠብቃሉ እና በጣም ረጋ ያለና ደስ የሚሉ ንግግሮችን መጠቀም መቻል አለባችሁ። በተቃራኒው ደግሞ የምነግራችሁ አብዝታችሁ ስለ ራሳችሁ ብቻ የምታወሩበት መድረክም እንዳይሆን መጠንቀቅ መቻል አለባችሁ እና እሱን ይጠብቃሉ። ረጋ ያለና ደስ የሚሉ ንግግሮችን በጣም የተረጋጋ መሸኮል ያልታየበት፣ መደንገጥ ያልታየበት፣ ፍርሃት ያልታየበት፣ ግልጽ ያለ በኮንፊደንስ የተሞላ ፕሮግራም እንዲሆን እንደዚ አይነት ነገሮች ይጠብቃሉ። ለማንኛውም ብዙም ስለ ራሷ ጉዳይ ብቻ 24 ሰዓት የምታወራላቸውንም ሰውም አይፈልጉም። ወይም ስለ ወንዶች በደል፣ ስለ ቀድሞ ታሪካቸው፣ ስለ ቀድሞ ፍቅረኛቸው ብዙ ነገሮች እንደዚህ ታረገ እናንተ እንደዚህ እነዚህ በሚሉ ብቻ ብዙ ሰዓቱንም እንድትወስዱባቸው አይፈልጉም። ቅድም እንደነገርኳችሁ ተደማጭ መሆንም ስለሚፈልጉ ማውራት ይፈልጋሉ ማለት ነው እና እንደዚህ አይነት ነገሮችንም ከእናንተ ይጠብቃሉ። ስለዚህ ረጋ ያለና ደስ የሚሉ ንግግሮችን የምታደርጉበት መድረክ ቢሆን ይጠብቃሉ ማለት ነው። በመጨረሻ የምንመለከታቸው ሌሎች ነጥቦች እንግዲህ ወንዶች በመጀመሪያ ቀን ቀጠሯቸው ከሴቶች ከሚጠብቋቸው ነገሮች ውስጥ ከተካተቱት ሌላኛውና በመጨረሻ የምናነሳቸው የሚሆነው ሴክስ ነው። ሴክሹዋል የሆኑ ግንኙነቶችን ይጠብቃሉ ተብሎ ይታሰባል። ያ ማለት እንግዲህ ምንድን ነው፣ ግዴታ መደረግ አለበት የሚል ነገር ሳይሆን ወይም ወንዶቹ ግዴታ ይህን ማድረግ አለብኝ ብለው ሳይሆን የሚመጡት እንደዚህ አይነት ሀሳቦችም ይኖሯቸዋል፣ ይጠብቃሉ ተብሎ ይታሰባል። እና ብዙ ጊዜ እራት ወይም ደግሞ ፕሮግራም አዘጋጅተው ከጠሩ በኋላ ያንን ነገር ማድረጋቸውን ያንን የማድረግ ፍላጎት ማሳየታቸው አይቀርም ተብሎ ይታሰባል። እና እንደዚ አይነት ነገር ቢኖር ደስተኛ እንደሚሆኑ ይናገራሉ ብዙዎቹና ይህንን ነገርም ይጠብቃሉ። ግን በአብዛኛው ወንዶች በመጀመሪያ ቀን ቀጠሯቸውም ተገናኝተው ሲያወሩ ያንን ነገር የማድረግ ፍላጎት እንዳላቸው እና የሚጠብቁ ከእናንተም እሱን ፈቃድ የማግኘት ፍላጎት እንዳላቸው ይነገራል። ከዛ ባለፈ ግን በጣም በኮንፊደንስ የተሞላች ሴት ብትሆን ደስ ይላቸዋል። ብዙ ጊዜ ጸጉር ያጥሯል ወይም ደግሞ ጸጉር ሸሽቷል ወይም እንደዚህ መጠቀም አለብኝ ወይም ደግሞ ሰውነት ይወፍሮ ይሆን ውፍረቴን የሚያሳብቅ ልብስ ይሆን ያረኩት እና እነዚህ አይነት ጭንቀቶችን የመሳቀቆችን መመልከት አይፈልጉም እና በራሷ የምትተማመን ኮንፊደንስ ያላትን ሴት በዛ ቀን ማየት ይፈልጋሉ። ፊትሽ ላይ እሱን ማንበብ ይፈልጋሉ። ጸጉር ያጠረ ብለሽ ስትሳቀቂ ወይም ደግሞ አያምርም ወይም ውፍረት ጨምሯል ወይም እንደዚህ ነው ብለሽ ስትሳቀቂ ማየት አይፈልጉም ተብሎ ይታሰባል። ውዴ ሰብለና በዛብህ ዩቲዩብ ቻናል ቤተሰቦች፣ ለማንኛውም ለዛሬ ወንዶች በመጀመሪያ ቀን ቀጠሯቸው ከሴቶች ምን ይጠብቃሉ የሚለውን በዚህ መልኩ ተመለከትን። አብራችሁን ስለቆያችሁ ከልብ እናመሰግናለን። አዳዲስ ተመልካቾች ካላችሁ ቻናላችን ሰብስክራይብ በማድረግ የሰብለና በዛብህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እንገናኛለን። ለዛሬ በዚህ ያበቃው፣ መልካም ጊዜ።